በኢትዮጵያ ማላቹ በአለም ዙሪያ ያላቹ ሰዎች ሰይጣን ሆነ ሰዎች ያንተ አይገልግሉት ሰው ግራ ሊያጋባ ይችላል ባይምሮ ግን እሱ ከእግዚአብሔር አይደለም ለማለት አይ ምን ማለት ነው ብራዘር ዛሬ ብቻ ይሄ ሁሉ ነፍሳት ሄዳነውን አይታችኋል አላያችሁ እሺ ቆይ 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 ይሄ ሁሉ ነገር ወዴት እንደብቀው እንግዲህ በጌታ ቤት አንድ 20 አመት እንደገና በአገልግሎት አንድ 17 አመት ያክል ሄጃለሁ ለዚህ ሰው ሙሉ ኃላፊነት ነው መወስደው በስጋም አባት ነብየዋለሁ ጌታም ብሎኛል የስጋ አባትና እናቱ ሞተዋል የስጋ አባቱንም ወክዬ ነው ቆመው በመንፈሳዊ አቅጣጫም ወክዬ ነው ቆመው ነብይ እስራኤል ዳንሳ ጸዳ ያለ አንዳንድ ሰዎች አሉ ስሙን ለማጥፋት የሚፈልጉ ለራሳቸው ጉንፋን አልፈወሱ አንድ አጋንንት ተላወጡ አንዴ በፌስቡክ አንዴ በዩቲዩብ አንዴ በምን አንዴ በምን ለነገሩ ከዘር ነው ኢየሱስንም ይቃወሙ ነበር ሐዋርያትን ይቃወሙ ነበር እኛንም ሊቃወሙ ይችላል ሰይጣን የተሸወደውን ነገር ልንገራችሁ ሰዎችም የተሸወዱትን ነገር እንደምታዩት ነው አንደበቱ ኮልታፋ ነው ካለ ያለችና ታማርኛው ኪንግ ጀምሱ የለ አረማይኩ የለ እብራይስጡ የለ ትርጉሙ ምናምን ሳይል በቃ ይሆንልሃል ሆነ ኢሳካላት ሰዎችና ሰይጣን ያልገባቸው ነገር እሱም በመጀመሪያ ደረጃ ለመቃወም ከሱ እኩል መሆን አለበት በጸጋ ሲቀጥል ደግሞ ከሱ የሚበልጥ ጸጋ ይዘ መገኘት አለበት እዚህ አዋሳ ባለው አጥቢያ ላይ አዲስ አበባ ባለው አጥቢያ እኔ ገርመኛል ከኔ ጋር ብዙ አገር በሚሄድበት ቦታ እኔ ሆቴልም ስንገባ እንደ ቡና ለማኪያቶ ለማ ስንገባ ቸርች ነው ነው የሚመስለው ሰው ሁሉ ግር ብሎ ወደሱ ይመጣል ምንድነው መሰለ ስማ ይሄ ሁሉ ቆይ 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 ስሙ ይሄ ሁሉ ነፍሳት ከዳነ የመጀመሪያው የኛ ትኩረታችን ነፍስ የሚለው ላይ ስለዚህ ይሄ ሁሉ ነፍሳት ዛሬ ዳነው ነፍስ እኮ ቤቢ አንዳንድ ቦታ 10 አመት ቸርች ፕላንት አርገው የሚያክል አባል ላይኖራቸው ይችላል እኚህ ደግሞ የዳኑ ሰዎች የት ነው የሚሄዱት ወል ዞረው ሁሉ ወንጌላውያን አብያተ ክርስቲያናት ነው የሚሰጡት የሚቀርባቸው ቸርች የት ነው ሙሎንጌል ሙሎንጌል ቃሌዎት ቃሌዎት መሰረተ ክርስቶስ መካነ ኢየሱስ ነው ተብሎ የሚሰጠው እዚህ የዳነው እኮ ነው ጠቅላላ የወንጌላውያን አብያተ ክርስቲያናት ህብረት አገልጋዮች ቅዱሳን ስሙ እናንተ ጋር የመጣው ነፍሳት እኮ እዚህ ድኖ ነው ይህንንም እንዳረሱ ከካንሰርና ከኤችአይቪ ሲባል አሁን የቆመውን በመደዳ አይታችኋል አይደል ካንሰርና ኤችአይቪ ቀለለ አይደል ካንሰርና ኤችአይቪን እኮ በኢትዮጵያ ምድር ያቀለለ ነብይ ቢኖር እስራኤል ዳንሳን አጨብጭብስ ስማ ስማ ይሁን ለሰይጣንም ለሰውም በደንብ ነግራለሁ እኔ በላይ ስለሱ መናገር በደንብ የሚችል የለ ለኔ ነው ቅርቡ እኔም ለልሱ ነኝ ቅርቡ እግዚአብሔር እየሰራ ነው ያለ ይሄ ሁሉ ነፍሳት እየዳኑ ነው ይሄ ሁሉ ሰው እየተፈወሰ ነው ይሄ ሁሉ ነፃ እየወጣ እና እናንተ የምትቃወሙ አንዳንድ ነገር የምትሉ ሰዎች እስቲ ትንሽ እፈሩ ነብይ እስራኤል በኢንፎርሜሽን ብቻ ነው የሚያገለግለው ምትል ከሆነ ይሄ ሁሉ ካንሰር ይሄ ሁሉ ኤችአይቪ ማፈወሰው እግዚአብሔር ያሰተኛ መስክር ሊሆን አይችልም ልጁ እንኳን እናንተን ወሬ ለመስማት ቀርቶ ለምግብ እንኳን ጊዜ የለው ቅዳሜ እሁድ ሰኞ ማክሰኞ አዲስ አበባ ሕሮብና ሐሙስ እዚህ ያገለግላል የቀረውን ገዝታው ሲያገ ወሬ ለመስማት ጊዜ የለው እኔ እግዚአብሔር ሰውኔ አንተ ላይ ተነብያል ገና አንተ ማለት ነው ገና እግዚአብሔር ዓለምን በእጅ አሳልፎ ይሰጣል ነገስታትን አሳልፎ ይሰጣል አህዛብን አሳልፎ ይሰጣል ፈጽሞ የሚያቆም ነገር የለም እጆቻችሁን ከፍ አድርጎ ባንተ ላይ የሚነሳ የአጋንንት የመናፍስት የዳቢሎስ የሰዎች ሟርት እርግማን በኢየሱስም የፈረሰ ይሆን ሲ በኢየሱስም ይፍረስ በሉ ሲ በኃይል በሉ ድገሙና ሲ ለመጨረሻ በኢየሱስም ይፍረስ በሉ ሲ አይተናል ጌታን በጣም ለማውራት በሚያስፈራ መንገድ አይተናል እግዚአብሔር ሲሰራ ሲጠቀም ክብሩን ሲገልጥ ኃይሉን ሲገልጥ ማዳኑን ሲገልጥ አይተናል ይሄ እግዚአብሔር ሰው ማለት ነው ያኔ በሐዋርያት ዘመን ወስደው እስር ቤት አስገቧቸው ወይኒ አትወጡም ብለው መልአኩ መጣና ፈቷቸው በነጋታው አንተን እንደዛ ቢያደርጉ ራሱ ህዝብ ሁሉ ተነቅሎ አንተ ያለበት ይመጣል ይህንን ሰይጣንም ይስማ ሰውም ይስማ ምድርም መንግስትም ሁሉም ይስማ የገባህበት ሰው ተከትሎ ይሄዳል ምክንያቱም እግዚአብሔር አንተ ጋር ያስቀመጠው ቅባት የሚስብ ቅባት ነው በዓለም ዙሪያ ደግሞ ሆናችሁ እንደው በሚለቀቀው ነገር ግራ የምትጋቡ ሰዎች
ግራ ያገባቸው ናቸውና ግራም ያጋባቸው ተጠንቀቁ እነሱን አትስማቸው የእግዚአብሔርን ነገር ማየት ከፈለጋችሁ ኑና ተመልከቱ ግራ በገባቸው ሰዎች ግራ አትጋቡ ኢየሱስ ያድናል ደስታው ዘመኑን እየጸለይን ይያለ አንድ ከፍተኛ ባለስልጣን ገርቶ ነበርና እግዚአብሔር ሰው ተመርከኮ ነበር እንደዚህ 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 ብሎ በዝርዝር ሲያወራው አይኑን ከፈተና በደጋ ምን ሆነዋል ስለው የቱ ጋና ያለው ኢየሱስ አለ የቱ ጋና ቆሞ የሚያወራቸዋል ነው ቆም እዚህ ጋር ነው እሱ በዛ እኔ በዚህ እሱ በዛ ከዛ በኋላ በሩን ከፍቶ ሊወጣ ሲል ሮጦ መለሰም እባካችሁ የቱ ጋር እንዳለ አሳዩኝ ዛሬ ኢየሱስን አይተህ ትወጣለህ ስሙ እኔ እስከ ዛሬ ተናግሬ ማላቀውን ስለ አፖስትል እስራኤል ዳንሳ አንድ ነገር ልንገራችሁ ያኔ ስለሱ ጌታ ተናገረኝ ልክ ከተናገረኝ በኋላ አንድ ነገር አለ ማለት ሁኔታውን ሳየው ልክ እሱን ካገኘሁት በኋላ የሱን ሁኔታ አቋሙን ምናምኑን ሳየው አማርኛውን ሳየው ገና ያገልግሎት ልምዱን ሳየው ጌታ የተናገረኝና የሱ ሁኔታ አይገናኝም እዚህ ነገር ጌታ ምንድነው ምሻል ቆይ ቁጭ በሉና ስሙኝ ቆይ ምንድነው ምሻለው አልኩና ጌታ ሆይ በርግጥ ተናግረኸኛል በርግጥ ሰምቻለሁ ስለዚህ ልጅ ብዙ ነገር አሳይተኝ ግን እኔ ማወቅ መፈልገው ነገር አለ አልኩና 20 ነገር ጽፌ ቀድጄ ሽንት ቤት ጨመርኩ ከዛ በኋላ ወሰርኩትና ጾምጸሎት እንግባ አልኩት ጾምጸሎት እንግባ ያልኩት በእውነት ይሄን ልጅ እግዚአብሔር እንደሚናገረው እንደማይናገረው እኔና ከእግዚአብሔር ውጪ ባለቤቴ አንድ ሰው ያቅም እስከዛሬ ይሄን ቴስቲሞኒ ተናግሬ አላውቅም ሪል የእግዚአብሔር ነብይ ሪል የእግዚአብሔር ሐዋርያ እንደሆነ ልንገራችሁ ከዛ በኋላ ጸሎት ጀመርኩ አስቡ ወረቀቱን ቀድጄ ሽንት ቤት ከተትኩት በቃ አለቀ ተሰናበት ከዛ በኋላ እንጸልይ አልኩት እየጸለይን እያለ ልጸልይ ልፈልጋለሁ ብዬ አንበርክኬው እጅ ጭኜ እየጸለይኩለት እያለ የሆነ ነገር ይታየኛል አለ ምንድን ነው የሚታየ ስለው ሀያ ጥያቄዎች ይታየኛል አለ እሺ አልኩት ቆይ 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 ስሙኝ እንጂ አንደኛ ላይ እንዲህ ሁለት እንዲህ ሶስት እንዲህ አራት እንዲህ አምስት እንዲህ እስከ ሀያ ሲጨርስ እንዲያል ዓለም በሙሉ አንተ ነብይ አይደለም ብሎ ቢቀበል ሰይጣን ነው ቢል እኔ ብቻዬን ካንተ ጋር ቆማለሁ በትክክሉ እኔ አሁን እንደው አንዳንድ ጊዜ በሥራ በምን ኮንፊውዝ ያረጉት የልጁን ጸጋ አንዳንድ ጊዜ ይያዙበት ነው ያለው ሀያ ጥያቄ እኔ በህይወቴ በነብይ ተገርም ያላት እግዚአብሔር እኔን ስለሚናገር እኔ ለመጀመሪያ ጊዜ በዓለም ላይ እኔን የሚያስገርም ነብይ የለም ነበር ማለት ለመጀመሪያ በዓለም እኔን ያስገረመ ነብይ እስራኤል ዳንሳ በሚገርም አይነት ሁኔታ መናገር ብቻን ሳይሆን የተናገረው አንድም ሳይቀር 19 አይደል 20ው ተፈጽመዋል ይሄው በእግዚአብሔር ፊት በዚህ ጉባኤ ህዝብ ፊት ለሱ እንኳን አልነገርኩት አው ብቻ ነው ብዬ ጻፍ ያልኩት የጻፍኩትን ጽፌ ሽንት ቤት ነው የከተትኩት ይሄው ዛሬ እሱ ሲሰማ ከዛ በኋላ እንዲያል ጌታ ዓለም ለምን አይጠላውም አልኩት ዓለም አይቀበለው እኔ እቀበለዋለሁ አንቺ ብል እኔ ደግሞ ያቋም ሰው ነኝ በቃ የዛሽ ቀን ያየዋት ለኔ እስክሞት በቂ እኔ ምክንያቱም እቺን ነገር ያልኩት ለምንድን ነው? እግዚአብሔር ሆይ ያልኩት ተናግረኸኛል በርግጥ ብዙ ዓመት አገልግያለሁ ስለ ስምህ ዋጋ ከፍያለሁ ግን እቺን ጉዳይ ይሄ ልጅ ስፔሲፊክ ካወራ የእውነት አንተ ትናገረዋለህ ማለት ነው አንድ ሳይቀር ዝንፍ ሳይል እንዲህ ሳይል አንደኛ ሁለተኛ ሶስተኛ አይ የሆነ ነገር ምናምን በጠበጣ ከእኔና ከእግዚአብሔር ውጪ አንድ ሰው በጣም አንድ ታዋቂ ነብይ ነው ያም ነብይ በኔ እጅ ተቀብቷል እሱ ደግሞ አይታወቅም ገና ጀማሪ ነው ላስተዋውቅ አልኩት በእውነት ነብዩ እንዲህ ብሎ ነው የጨበጠው ጣቱን ያስነካው እሱ እንዲህ ዝቅ ብሎ ሰላም ሲለው እሱ ነው የሚያውቀው ያኛው ይሄኛው ነው ያውቀው ኑ እስቲ ለማንኛውም ላስተዋውቅ አልኩትና ወሰድኳቸው እሱ እስራኤል ይባላል እሱ ደግሞ የኬላ ይባላል ብዬ አስተዋወቅኳቸውና ቁጭ ብለን እሱ ብድግ አለና መጸለይ ይፈልጋለሁ አለ ያ ነብይ እግሩን በእግሩ አነባብሮ እንደዚህ በቃ የመተኛት ያክል ቁጭ ብሏል እኔም ልክ እንደዛው ከዛ እሱ ደግሞ ምስኪን ቆሞ ያኛው ነብይ እንደዚህ አለ ምን አይ ቀዝ ብሎ በጆር ምን አይነት ደፋር ሰው ይሄ ነው አንተ ቆይ ቁጭ ብለህ እዚህ አልናገር ይፈልጋል እንዴ አለኝ አይቶ ቆይ አልኩት ከምን ልጀምር አለ ከቃል ወይስ ከትንቢት አለ እኛ ስቀን ጸጥ ምን የሚል ደግሞ መጣ ብለን ማለት ንቀት ነው በቤት እዛ በኋላ አንተ ከእንትና ጋር ተገናኝታል የተገናኛቸው ሰዎች እንደዚህ እንደዚህ ተባብላችሁ እንደዚህ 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 እግሩን ወደ ያወረደ ከዛ በኋላ እንደዚህ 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 እያለ ሲል ከወንበር ላይ ወረደ ከዛ እንዲህ እያለ ሲል መሬት ላይ ተቀመጠ እንዲህ ሲል በእግዚአብሔር ፊት አልጋ ስር ገባ እግሩን ጎትቼ ካልጋ ውስጥ አወጣሁት ሚስቱ ማለት ነው ሚስቱም ነበረች አገልጋይ ደንግጣ በዛው ፌንት ሰራች እንቅልፏን እስኪነጋተኝ
እኛ እስከ 12 ሰዓት እስኪነጋ ወፍ ቺቺቺቺ ብሎ እስኪ ተነበይ ሲተነበይ ሲተነበይ ሲባል ያለ በጣም ነው ያሳዘነኝ ነገር ተንበረከከና እኔ ምንድነኝ አለ ማለት እሬ ምን ነብይ እኮ ነው አንተ ነብይ ተብለ ተጠርተ እኔም ነብይ ልባል ነው እንዴ አለ እሬ ንገረኝ